موتا تغنزا تكبر ان دائنات عباد يعني كموتو ديالو تسعى زنجتا راستا ان ديال تسعى نقطع الميمنا ان ديال كريستوس يموتا لتن عكا ان ديال كريستوس يتسكل لتن عكا بكسو يفوسو بدمو يعطلو بمسكرو يباركو بشمتارو يفوسو تراكو يلبسو حاموت كوم قاتل يتقطو يهيوانو يتقطو يهنن عكا ان ديال بشمتارو يموتو عنه እንዴት ባካት እናጭማልቀዋል እንዴት በርኩሰት ንበክረዋል ወገኖቻችን ስለዚህ ይሄን መገንዘብ ያስፈልጋል ከቅዱሳን ይሁን እንንማር የሚፈልገው እግዚአብሔር ይሄንን ነው ከሞት ወደ ያለውን ተስፋ የሚያባቱስ ናቸው ምንድነው የሚለው አባታችን ወይ ካለ በኋላ የትሬሚኖር ለካለ ተስፋ መሰላችሁ በእምነት እኔ ወልጊዜ በዚህ ጉዳይ መናገር ደስ ይለኛል አሜን አባታችን እግዚአብሔር ነው ይሄ ከተስፋዎቹ በላይ ነው ከሁሉ በላይ ነው አለኝታዎች ሁሉ አለኝታ ነው ይሄ ከዛ ቀጥሎ ደግሞ እግዚአብሔር አባት ከሁሉ በላይ ይታላቅ አባት ይሩ አባት ይሰላም አባት ይፍቅር አባት ይዘላለም አባት የትሬሚኖር በሰማይ ወገኖች ያ አባት የሚኖረው አሜሪካ ቢሆን እኮ ቪዛ ያስጡ ሰዎች ያገኙት ነበር የአሜሪካ ኤምባሲ ቪዛ የከለከለው ሁሉ የና አባት ያገኙት ነበር ያባት አሜሪካ አውሮፓ ቢሆን ያባት አረብ ሀገር ቢሆን ያባት እስራኤል ሀገር ቢሆን እዛ ሀገር መግባት የተከለከሉ ሰዎች የት ያገኙት ነበር ወገኖቻችን ያባት ግን የት ነው የሚኖር በሰማይ ወደ ሰማይ ለመውጣት የማንም ማገር ግዛ አያስፈልግም የክርስቶስ ደም የታተመበት አካል ሁሉ ሰማይ ይወጣል በሩ ክፍት ነው ሀብታም ነው ደሃ ነው ጤነኛ ነው በሽተኛ ነው ሞልቶበታል ጎሎበታል የሚባል ጥያቄ ስለዚህ ምንና አንደኛ አባታችን ማን ነው ሁለተኛ የት ነው የሚኖረው በሰማይ የተስፋ ይዘው ነው ቅዱሳን ቢገረፉ ቢነዱ ቢታረዱ ቢሰቃዩ ቢንከራተቱ ያልተሰማቸው ለምን ነው በሰማይ ስለሚኖሩ እና አቡነ ገብረ መንፈስ ቅዱስ ከግብጽ ተነስተው ለባድርጉ በሰውሰውኛው ስንዴ አቡነ ገብረ መንፈስ ቅዱስ ኢትዮጵያዊ አይደሉ ግን በክርስትና የተወለደ ከነማን ተወለደ ሳይሆን ምን ሰራ ነው ጥያቄ የዛር የተወለደ ምን ቋንቋ ይናገራል የነማን ወገን ነው ይሄኛ ከስጋዊ ጭንቅላታችን ከምድራዊ አካላችን ያመነጨ ነው የማይጠቅም ፍልስፍና አቡነ ገብረ መንፈስ ቅዱስ የግብጽ ዜጋ ናቸው ዛሬ ግብጾች በአባይ ምክንያት እኛ ጋር ወደ ነው የሚታዩ ታውቃላችሁ አይደል አቡነ ገብረ መንፈስ ቢሉት ለማን ይገብጽ መስላችሁ አቡነ ገብረ መንፈስ ግብጻዊ ናቸው አይደል? እንደው ዛሬ አገኝተናቸው ይሄ አባይ ጉዳይ ምን ይመስላል ብለን ለማን ይደግፋሉ? አስማቹ ልገሩ ለማን ይደግፋሉ እስኪ ልገሩ? ወራቱ ልገሩ ለማን ይደግፋሉ? ለማን ይደግፋሉ? የማንም አይደሉ መስላችሁ ያመነ ሁሉ ናቸው ግብጽ ውስጥ የሚያምናቸው ሰዋል ኢትዮጵያ የክርስቶስ ደም የማነው ቢባሉ የክርስቲያን ደም ታለለ ያባይ ውሃ ጉዳያቸው አይደለም መስላችሁ ፈሳሽ ውሃ ጋር አይደለም ጉዳያቸው መስላችሁ ከወንዙ ጣጣ ተገላግለዋል ከተራራው ጣጣ ተገላግለዋል ከድንበር ጣጣ ወጥቷል እኛ ሀገር እኮ ትንሽ ወንዝ ካለ ከወንዙ ወደ የነን ተራራ ከወንዙ ወዲህ የነን እዛ ሀገር ወንዝ ካለ ፓፓያ እዛ ሀገር ወንዝ ካለ ብርቱካን ወይም መዝናኛ ለዛ ሀገር በጣም ደስ የሚል ትንሽ ወንዝ መዝናኛ ያደርጓል እኛ ደግሞ ትንሽ ወንዝ መለያ አድርገን ደግሞ እንጋጭማለን ያበሻ ታባይ ስለዚህ ወገኖች ቅዱሳን አሁን ገብረ መንፈስ ቢመ እስኪ አቡነ ተክለ ሃይማኖት እትሳ የተወለዱ ኢትዮጵያዊ ጻድቅ ናቸው አይደል አሁን በአባይ ጉዳይ ዳኝነት ቢጠይቁ ለማን ያግዛሉ ለማንም ያግዙ ምክንያቱም ቅዱሳን ይሄ ሁሉ ምን አድርገውታል አልፈውታል የተወለዳችሁት ከሚጠፋ ዘር አይደለም የሚገርመው ነገር አቡነ አረጋዊ ታውቃቸዋላችሁ አይደል አሁን ብዙ ሰው እንደው ብዙ ሰው ቢጠየቅ አቡነ አረጋዊ ሲባል ኢትዮጵያዊ ሀበሻ ለዛውም ደግሞ ትግራይ አካባቢ የተወለዱ ይመስል ይችላል አቡነ ገብረ ግን ምን
ናቸው ይገርማችሁ ነው ከውጭ ሀገር የመጡ ናቸው ግን ኢትዮጵያውያን ጨዋዎች ስለሆነ ክርስቶስ ጉዳያችን የቀለል የዘር ጉዳይ ሳይሆን ሃይማኖት ስለሆነ አሁን አቡነ አረጋዊ ሲባል እንደውኛው እኛ መንገድ ተወራ አይመስላችሁ የኛ ሰፈር ሰው አይመስላችሁ ለምንድን ነው በሰማያዊ ዘር ተቆራኝተናል በክርስቶስ ደም ተቆራኝተናል በመስቀሉ ተገናኝተናል ከሚፈርሰው ከሚጠፋው ምድራዊ ትውልድና ሀረ ወጥተን በመስቀሉ ተዛምደናል በክርስቶስ ተወልደናል ለዚህ ነው ቅዱስ ጴጥሮስ ለቅዱስ ጴጥሮስ እስራኤላዊ ነው የአብርሃም ዘር ነው መልእክቱን የጻፈላቸው ደግሞ አረማውያን ናቸው በዘር በደም አይቋቋ አይገናኝ መልእክቱ ሲጽፍ ምን አለ ወገኖቼ እኛ የተወለድ ነው በሚጠፋ ዘር አይደለም ቻይናዊ ነው ኢትዮጵያዊ ነው ኤርትራዊ ነው ሱዳናዊ ነው ብለን ከፋፍለን አንዳንድ ቀጫጫ ተከራያለ የተከራየበት የተከራየውን ቤት አገር ቤት ነው ዝም ብሎ አይቻለም ግማሽ ጋዜጣ ሲለጥፍ ግማሽ ምስማር ሲመጣ ግማሽ ሲወድ እንዴው በነጻ የተከራየው ቤት አቆሽሽ የሚያስረክብ ዝርዝርካል ይህ ዓለም በኪራይ የተሰጠን እኛ ደግሞ እንደመጨት ከዚህ ቀጥሎ ኢትዮጵያ ከዛ ቀጥሎ ልክ የክችል የምግብ ቤት የሳሎን ብለን ተከፋፈለ ለማን ካምሬ ለአገልግሎት እንደመጨት የተከፋፈለው እንጂ እኛ እንድንደባደብበት አይደለም መመና መስቀል ላይ ያለው ጌታ እንደውም አንድ ገብረ ክርስቶስ ደስታ ይባል ኢትዮጵያዊ ደራሲ ባንድ ወቅት የስዕል የመምህርናቸው ታቋቸው ናቸው ትልቅ የሙያ ሰው ናቸው እና ባንድ ወቅት ክርስቶስ ጥቁር ነው ነጭ ነው ጥያቄ ተነሳ ይባላል። እንደምታውቁት ብዙ ጥቁሮች በፈረንጆች በጣም ስለተረገጡ ያ ጭቆና ያ ምሬት የወለደው ብሶት ድንግል ማርያምም ሆነ ክርስቶስ በጥቁር ስዕል መሳል አለባቸው ብለው የሚከራከሩ ሰዎች አሉ። ይሄ አያዋጣ መምህርና ይሄ መምህር ተማሪዎቹ ክርክራንስ ነው የለም ክርስቶስ ወይ ጠይም ወይ ጥቁሙ መሳል አለበት ነጭ ሆነ ምንድን ነው የሚሳለው ተማሪዎቹ ክርክራንስ ዋላ በማግስቱ ሰውዩ ምን አደረገ ይባላል ክርስቶስን በሸራ ላይ በቀይ በደም ስልስዋል ስለዚህ ለተማሪዎቹ ምን አላቸው ይባላል ኢየሱስ ክርስቶስ ያዳነን በደሙ በቀለቁ ሳይሆን በደሙ ነው በደሙ ኃጢአታችን ምን አደረገ አጠበ በቀለሙ ነው አይደለም ጥቁር ነው ነጭ ነው ቢጫ ነው አረንጓዴ ይሄ የኛ እንዳይሰለች ቡራቡር ያደረገልን ዘመን ገላ ተጉቤ ነው አሁን ብዙ ቀይ ሰው አለ ቀይ ማለ ጥቁር ሁላችን ቀይ ብኑ አይነ ማረፊያ ያጣለበ ቀይ ባንሰና ያቆይ ወደ ጥቁር መለስን አይናችን ረገግ ይላል አይና ያላችሁ ሰዎች ማለት ነው እንኳን ተገላግለሽ እየሰማችሁ ሁሉ ቀይ ወደስና ሁሉ ጥቁር ወደስና እስኪ ደው እዚህ ውስጥ ነው ሰርካካ ፍንጫ ያላችሁ ሰዎች የኛ ፍንጫ ባይኖር ቆናት ወሃበላችሁ ነው ይመናል እኛ ቆለነ ውበታችሁ ቆናል ጥቁሮቹ ቆደቀሞች ውበት ቆናል ቀይዎቹ ለጠቅሞች ውበት ቆናል በሽተኛ ቆለ ዶክተር ውበት ቆኑም ይመናል አው የተረፈ ተቀናችሁ ዶክተር ገሬ ተብሎ ምድር የሚያንቀጠቀጡ ጥቁር በሽተኛ ቆ ስላለ ነው አይደል እስኪ ነው በሽታ የጻፈው ቢጸልይ በጸሎት ለዶክተሮች ይገኛል ይገኛል ይመናል አይገኝም ምክንያቱም እንጀራ ጉዳይ ነው ይመናል ቢጠፋ የሥራ መስካ የታጣን ቢጠፋ ጥሩ ነበር አይጠፋም እንጂ ና ግን ይመናል ይሄን ነው አሁን ከቅዱሳኔው የምንማር ይሄን ነው ይሄን እና ወደ ገብረ መንፈስ ከግብጽ መጥተው ኢትዮጵያ ውስጥ ምድረ ከብሮ መቃብራችሁ የሚገርማችሁ ነው እና ወደ አረጋዊ ከአውሮፓ መጥተው ከመካከለኛው ምስራቅ መጥተው እዛ ትግራይ ውስጥ ነው ጸልየው ሀገራችን ባርከውት እንዴሮች እንበጠልየው ተሳቱ ቅዱሳን የምንላቸው በጠቅላላ የውጭ ሀገር ዜጎች ናቸው እኛ ግን ዛሬ እንደው ቁልቁሎት የውጭ ሀገር ዜጋ እንላቸው አይደል የሰማይ ዜጎች ናቸው የተወለደው ከሰማይ ዘር ነው አለቀ በቃ ዘር አያውቅም አብርሃም እስራኤላዊ ነው ግን አብርሃም ምን ምን አባታችን ነው ይስሐቅን አባታችን በማዘር ስለተገናኘ በማዘር ስለተገናኘ አባታችን ሆይ ብለን ብንጸልይ አንድ ፈረንጅ አንድ ቻይናዊ አንድ ጃፓናዊ ካለም ላይ የሰው ዘር ጠቅላላ ተወጣጥቶ ጸሎት ያድርግ ይባልና ጸሎት ቢያደርግ ምን ሆነ የሚጸልየው አባታችን ሆይ ብሎ ነው የሚጸልየው ምክንያቱም ከቀለሞች ነው እግዚአብሔር ከቋንቋዎች ነው እግዚአብሔር ከዘሮች ነው እግዚአብሔር ከፖለቲካዊ አመለካከቶች ነው እግዚአብሔር ይሄን መለየት ያስፈልጋል ምእመና ፖለቲካው ከሃይማኑ ዘሩ ከሃይማኑ ወንዝና ተራራው ከመስቀል ጋር እኛ የዮርዳኖስ ወንዝ እንጂ የሚያገናኘን ምድራዊ ወንዝ አያገናኘን በክርስቶስ ተቀድሰን ታድበን ተወሉለን የሰማይ መንግስት ዜጎች ለዚህ ነው ቅድም ደነገርኳችሁ ጻድቃን ጻድቅ በእግዚአብሔር ቤት ያ እንደ ዘንባባ ያፈራል በእግዚአብሔር እንደ ሊባኖስ ዘንባባ ያድጋል ይበቅላል ይተከላል ስለዚህ ከቅዱሳኔዎች የምንማረው ይህንን ነው ትዳራችሁን ገምግሙ ኑሯችሁን ገምግሙ የተሰማራችሁበትን ስራ መስክ ገምግሙ ከእግዚአብሔር ጋር ይሄዳሉ
እግዚአብሔርን የሚያስደስት ነው ወይ ብላችሁ ልትለኩ ይገባል። ክርስትና ማለት ሚዛን ነው። ራስን መመዘን ያስፈልጋል። ክርስትና መስታወት ነው። የራስን ፍት ያሳያል። ክርስትና መነጽር ነው። አካባቢን ያስቃኛል። በመስታወትነቱ ውስጣችሁን ይውበል። በመነጽርነቱ አካባቢውን ቃኝበል። በሚዛንነቱ ማንነታችሁን ለኩበል። ከብዳችሁ ሆነ ቀላችሁ እንደሆነ እናንተ ታውቃላችሁ። ተመዝናችሁ የተክለ ሃይማኖት አምላክ የገበ መንፈስ ቅዱስ አምላክ የቅዱሳን አምላክ እግዚአብሔር የኛም አምላክ ነው። እኛንም ይጠብቃል ከኛም ውጤት ይፈልጋልና ንስሐ ገብቶ እግዚአብሔር ጋር መታረቅ ይገባል ለማለት ነው። እንግዲህ መመሪያ ሰጥኝ 30 ደቂቃ ነበር ያለፈ ይመስለኛል። ሰምታችሁኛል? አዎ። አዳምጣችሁኛል? አዎ። አዳምጣችሁኛል? አዎ። እስከ ንስሐ ጋር ያላችሁ አይደል? የሌላችሁስ? የሌላችሁ አትፈራዩት ማለት የለስ እዛገ የግል ዶክተር አለ ይባላል። ያገር እንኳን የግል ዶክተር የግልም ሳውት ጊዜ ነው ተጀመረው። ትንሽ አይ ታላቋለች ለብሳለ ያደግነው የግል ዶክተር ይዛሉ ፈረንጆች። ግንኛ የግል ዶክተር አቅም ያሰል ይችላል። የግልን ሳባት ያስፈልጋል ያስፈልጋል። የነሳ አባት ይኖራችሁ ኑሯችሁን ገምግሙ። በቀደም ኪዳን ብረት የነበራችሁ ሰዎች ካላችሁ ተናገሩ ያለው ለኑሯችሁ መለኪያ አብጁለት፣ ለክርስትናችሁ መለኪያ አብጁለት። ጎረቤቶቻችሁ ጓደኞቻችሁ ሳይሆን የቆሰለላችሁን የተሰቀለላችሁን በመስቀል ላይ ያለው ክርስቶስ ተመልከቱ። ዛሬ ብዙዎቻችን የባከን ነው ከተሰቀለን ክርስቶስ ይልቅ በአጠገባችን ፎቅ ላይ የተሰቀሉት ሰዎች ማየት ይቀናል። ውድ መኪና ያዙት ሰዎች ማየት ይቀናል። ሀር የለበሱትን በወርቅ የተንቆጠቆጡ ማየት ይቀናናል። ቅዱሳን አባቶቻችን ግን ጎረቤቶቻቸውን ሳይሆን ክርስቶስን እያዩ ነው በተስፋ ይኖሩ። እንዲያውም የተሰቀለው እጆቹን ሲያዩ፣ በጦር የተወጋውን ጎኑን ሲያዩ፣ በጥፊ የተመታ ፊቱን ሲያዩ፣ በጦር የተወጋ ጎኑን ሲያዩ መከራው ይጠዘጥዛቸዋል፣ ቁስሉ ይጠዘጥዛቸዋል፣ ሐሞት ቆምጣጤ ይመራቸዋል፣ ያንገሸግሻቸዋል። ለማን የተከፈለ ዋጋ ስለሆነ? ለነሱ የተከፈለ ዋጋ ስለሆነ። ዛሬ ግን ብዙ ጊዜ ክርስትናችንን በክርስቶስ አንጻር ከመለካት ይልቅ ከኛ በተሻሉ ሰዎች እንንተና ደፈላቸው፣ እንንተና መኪና ገዙ፣ እንንተና ቤት ገዙ፣ እንንተና ልብስ ቀየሩ። የሀበሻ ደግሞ ትልቁ ችግሩ የራሱ ኑሮ ስለጎረቤት ኑሮ መረጃ መሰብሰብ ይወዳል። በጣም አገር ቤትም ዝም ያለው ችግር ይመስለኛል። እንንተና በጋረዱ ዶሮ አረዱ ምሳሌ በሉ አማገበቡቱ ምፈጠር ይሄ ፈጽፋች ይባላል። የሚያገባን ነገር የለም። እኛ የተሰቀለልን ማን እናንተ የተፈቀደ እንደው ንጉስ እናገበና አለ ወበነክን የታይ ሁለት አይናለና ሁለት አይናለና አለ ንጉስ ይናገር። ሁለት አይን ማለት እግንባራችሁ ላይ ያለው የሚቃጠለው አንጎል አይደለም፣ የነፍስ አይን። ሁለት አይናለን አንዱ አይናችን ቀራንዮ ላይ ክርስቶስን ከነቁሱ ከነፍቁ የሚያይ፣ አንዱ አይን ደግሞ ክርስቶስን በመንግስተ ሰማያት በመንበረ ጸባኦት በክብር ጌትነቱ ከነሙሉ ክብሩ የሚያይ። በቀራንዮ ፍቅሩን በመንግስተ ሰማያት ክብሩን እናያለን። ፍቅሩና ክብሩ ውስጥ ከገባን ደግሞ እኛ የዓለም ጉዳይ የሚያስጨንቀን ሰዎች አይደለም። አሁን ብዙ ሰው እንደው ይገርመኛል፣ ክርስትናችን የሚለው እንደው እግዚአብሔር ጠልቶኛል፣ ትዳር ያልተሳካም፣ ልጅ አላገኘሁም፣ ጤንነት የለኝም፣ ገንዘብ የለኝም ይልቅ በስጋዊ መለኪያ የሚለው በስጋዊ መለኪያ የሚለው እግዚአብሔር ስንት ነገር ሰጠን ነው ይመናል። ሁለት ነገር ሰጠን። አንደኛ ዓለምን በጠቅላላ ብሉ ጠጡ ብሎ አስረከበ። ይህ የምታዩት አትክልቱ፣ አዝሪቱ፣ እጽዋቱ፣ ስጋው በጠቅላላ ለማን የተሰጠ ነው? ለማን የተሰጠ ነው? ብሉ ጠጡ ብሎ ለሰው ዘር በጠቅላላ፣ ለእስላሙ፣ ለክርስቲያኑ፣ ለፕሮቴስታንቱ እግዚአብሔር የለም ያሉ ሰዎች ንጹሕ አየር ተንፍሰው እፎይ ብሎ ነው የሞቱት። ምክንያቱም እግዚአብሔር ጨካኝ አምላክ አይደለም። ነው በየምክንያቱ የሚገነፍልበት ምድራዊ ስጋዊ ባለስልጣን አይደለም። ማዕቀብ የሚጥል ባለስልጣን ነው። ዛሬ አሜሪካ ትንሽ አስቆረፏትን አገሮች ማዕቀብ ትጥልባቸዋል። እግዚአብሔር በእውነቱ ኃጢአት የሰራውን ሁሉ ማዕቀብ ልጣልበት ፊት እኛው ኦክሲጅን የማግኘት እድላችን ያከተመ ነበር፣ ግን አያደርገውም። የኛ አምላክ ቸሩ አባታል። በጠቅላላ ይህን ሁሉ ዓለምን በጠቅላላ ለሰው ዘር አስረከመ። ሁለተኛው ትልቁ ስጦታ ግን ራሱን ለማን ሰጠ? ለእኛ ሰጠ። ለዓለም በጠቅላላ የእሱ የሆነውን ሰጠ። ሃይማኖት ሳይለኝ፣ ዘር ሳይለኝ፣ ማንነት ሳይለኝ ዓለምን በጠቅላላ ብሉ ጠጡ ብሎ አዝሪቱን፣ አትክልቱን፣ እጽዋቱን፣ ወተቱን፣ ቅቤውን፣ ስጋውን በጠቅላላ ለማን ሰጠ? ለሰው ዘር በጠቅላላ። መጨረሻ ላይ ግን ይህ ስጦታ ስላላረከው ስላላጠገበው የእሱ የሆነውን ሁሉ ሰጡ ስላረካ መጨረሻ ማንን ሰጠ? ራሱን ሰጠ። ራሱን የሰጠው ለማን?
ለኛ ለክርስቲያኖች የመከረን ያስተማሩን አባታችን መጋቢያን ተሰጥቶ ጻለ ህይወትን ያስተማርልን